ኳታር ጥብቅ አማኞች ያሉባት የእስልምና ህግጋትን የምትከተል የስርዓት ሀገር ነች። ከሰሞኑ ኳታር ባዘጋጀችው የዓለም ዋንጫ ላይ ከሌሎች የዓለም ሀገራት የመጡ እንግዶቿ ከሷ ባህል ያፈነገጡ ተግባራት እንዳይፈጸሙ ኮስተር ያለ ህግ ማውጣቷን ተከትሎ ከተለያዩ ሀገራት የመጡ ደጋፊዎች በተለያዩ መንገድ ተቃውሟቸውን ቢያሰሙም ኳታር ግን ከአቋሟ ስንፍ ሳትል የግብረ ሰዶም አርማዎች ላይና የአልኮል መጠጦች ላይ ከፍተኛ ቁጥጥር በማድረግ ላይ ነች። የኳታርን ህግ ፊፋ ተቀብሏት በስታዲየሞቿ ዙሪያ የአልኮል መጠጥ እንዳይሸጥና የአልኮል መጠጥ ከተፈቀዱ ቦታዎች ውጪ ማንም ሰው በስታዲየም ዙሪያ ይዞ እንዳይገኝ፣ ከተገኘ ከ700 ዩሮ እስከ 6 ወር እስራት የሚደርስ ቅጣት እንደሚቀጣ የኳታር መንግስት አሳስቧል። ታዲያ አታድርጉ የተባሉትን ነገሮች ማድረግ የሚያስደስታቸው ሰዎች አስገራሚ ዘዴዎችን ተጠቅመው የአልኮል መጠጥ ይዘው ወደ ስታዲየሙ ሲገቡ እጅ ከፍንጅ ተይዘዋል። እኔም ምን አይነት ዘዴ ተጠቅመው ወደ ስታዲየሙ ለመግባት እንደሞከሩ እያስቃኟችሁ እስከ ቪዲዮ ማብቂያ እንቆያለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ ነባርና የቻናሉ ቅመም ከሆናችሁ ደግሞ ላይክ በማድረግ ቪዲዮን ጀምሩት። አንድ ሰው ይህንን ሲጠጣ ብትመለከቱ ኮካ እንጂ አልኮል ነው ብላችሁ እንደማትጠረጥሩ እርግጠኛ ነኝ። ታዲያ ከሰሞኑ በኳታር ስታዲየም ውስጥ ደጋፊዎች የኮካን ከቨር በተለያዩ የአልኮል መጠጦች ላይ በማድረግ አልኮል ይዛችሁ እንዳገቡ ወደ ተባለበት ወደ ኳታር ስታዲየም ሲገቡ የንስር አይን ባላቸው የፍተሻ ባለሙያዎች ተይዘዋል። የፍተሻ ባለሙያዎቹ እንዴት እንደጠረጠሩና እንዳገኙባቸው ለብዙዎች እንቆቅልሽ ቢሆንም በለስላሳ ሽፋን የአልኮል መጠጥ የተገኘባቸው ደጋፊዎች እጅ ከፍንጅ ተይዘው በቁጥጥር ስር ውለዋል። ዜናውንም በርካቶች በተለያዩ ሶሻል ሚዲያዎች እየተቀባበሏቸው የተለያዩ ሚሞች እየሰሩባቸው ሰንብተዋል። ከሚሞች ውስጥም ደጋፊዎቹን ፕሪዝን ብሬክ የሚል ቅጽል ስም ችሯቸዋል። በተለያዩ ዓለማት ያሉ ደጋፊዎች ወደ ስታዲየም ሲገቡ ከርቀት የሚመለከቱትን ጨዋታ አቅርበው ለመመልከት የተለያዩ ባይኖኩላሮችን ወደ ስታዲየም ይዘው ይገባሉ። ታዲያ አታድርጉ የሚለውን በተቃራኒ የሚተረጉሙ አንዳንድ እብሪተኛ ደጋፊዎች በባይኖኩላር ውስጥ የአልኮል መጠጥ ጨምረው ወደ ስታዲየም ይዘው ለመግባት ጥረት ሲያደርጉ በፍተሻ ባለሙያዎች እጅ ከፍንጅ ሊያዙ ችለዋል። ማንም ሰው በውስጡ የአልኮል መጠጥ ይኖርበታል ብሎ የማይጠረጥረውን የኳታር የፍተሻ ባለሙያዎች አይናቸውን በባይኖኩላሩ አድርገው ሲመለከቱ ምንም የሚታይ ነገር ባለመኖሩና ባይኖኩላሩ ከሌሎች የተለየ ክብደት በመኖሩ ጥርጣሬያቸው በመጨመሩ አልኮል መጠጥ እንደያዘ ለማወቅ ጊዜ አልፈጀባቸውም። ይህንን ዘዴ የተጠቀመው የሜክሲኮ ደጋፊም በቁጥጥር ስር ውሏል። የሃይድሬሽን ቦርሳዎችን በብዛት የእግር መንገድ የበዛባቸው ቦታዎችን የሚጓዙ ተጓዦች የሚገለገሉበት ሲሆን እንደ ቦርሳ በጀርባቸው በማድረግ በውስጡ ያለውን ውሃ ከሃይድሬሽን ፓኩ ጋር የሚያገናኘውን የፕላስቲክ ቱቦ በጥርሳቸው በመንከስ ውሃውን ይጠጡታል። የሃይድሬሽን ፓኩ ከጎማዎችና ከፕላስቲኮች የተሰራ ሲሆን ከእጅ ንክኪ ነፃ በመሆኑና ለአጠቃቀም አመቺ በመሆኑ በርካቶች ይመርጡታል። ታዲያ ከሰሞኑ በኳታሩ የዓለም ዋንጫ ላይ አንዳንድ ደጋፊዎች በሃይድሬሽን ፓኩ ውስጥ የአልኮል መጠጦችን በመጨመር ወደ ስታዲየም ለመግባት ጥረት ሲያደርጉ በፍተሻ ባለሙያዎቹ አማካኝነት በቁጥጥር ስር ውለዋል። ሐባብ ብዙ ጊዜ በረሃማ ቦታዎች የሚኖሩ ሰዎች የሚመርጡት ውሃ ዘል የፍራፍሬ አይነት ነው። ፍራፍሬው ከምግብነት በዘለለ በውስጡ ያለው ከፍተኛ ውሃ መጠን ጥምን የሚቆርጥ ሲሆን ከሰሞኑ ወደ ኳታር ስታዲየም ያቀኑ እብሪተኛ ደጋፊዎችም በሐባብ ውስጥ የአልኮል መጠጦችን በማስገባት ወደ ስታዲየም ሲያቀኑ በንስር አይኖቹ የኳታር የፍተሻ ባለሙያዎች እጅ ወድቀዋል። ለጥርጣሬያቸው እንደ መንስኤነት የሚጠቀሰውም ደጋፊዎች ወደ ስታዲየም ሐባብ ይዞ ሲገቡ ታይተው ስለማይታወቅ ነው። በዚህ ትንሽ ቀናት ደጋፊዎች እኒህንና ሌሎች ዘዴዎችን ተጠቅመው ወደ ስታዲየሙ ለመግባት ጥረት አድርገዋል። የኳታር መንግስትም ለአንድ ሰዓት ከአልኮል ብትርቁ ምን ትሆናላችሁ የሚል ፈገግ የሚያስብል ንግግር
በኒ እብሪተኛ ደጋፊ ዙሪያ ተናግሯል። ንግግሩ ላስተዋዮች መሰረት ሲሆን ልክ ባህልን ከመያራመዱ አካባቢዎች የመጡ ደጋፊዎች በቀላሉ ሊቀበሉት የማይችሉት ሆኖ ተገኝቷል። ሼህ መሐመድ ሷሊ አልሙናጂድ በጉዳዩ ዙሪያ እንዲህ የሚል አስተያየት ሰጥተዋል። አልኮል በእስልምና የተከለከለ ነው፣ ምክንያቱም አእምሮ ላይ ከፍተኛ የሆነ የስካር ተጽዕኖን ያሳድራል። የኛ የሙስሊሞች ቅዱስ መጽሐፍ የሆነው ቅዱስ ቁርአን ላይ በሰዎች አእምሮ ውስጥ ዓለምን የሚያደነቃቀፉትን ነገሮች የሰይጣን ሥራ ሲል ይጠራቸዋል። ተከታዮቹንም ከእንደዚህ አይነት ነገሮች እንዲርቁ ይጠይቃል። ምርጦቼ፣ የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ በኳስ ሆነ ከኳስ ውጪ ስላሉ ነገሮች እንድሰራላችሁ የምትፈልጉትን ቪዲዮ በኮመንት ቦክሱ ላይ እንድታደርሱኝ እየጠየቅኩ በቀጣይ ባሪ ቪዲዮ እስከምንገናኝ አዲስ ሆናችሁ ሰብስክራይብ፣ ነባርና የቻናሉ ቅመሞች ደግሞ ላይክ በማድረግ እንደ ሁሌው አብሮነታችሁን አሳዩኝ።